ሁላችንም በዘር ኃጢአተኛ እንደሆነ ጥንተ አብሶ አለባት። ኃጢአተኛ ናት እሷ የነበረችው። ጌታን አምና ነው የእግዚአብሔር ልጅ አዲስ ፍጥረት የሆነችው። ራሷም ተናግራለች፣ ጌታዬ መድኃኒቴ ብላ መስክራለች። ጌታ መድኃኒት አድርጋ ተቀብለዋለች። መንፈስ ቅዱስንም ተሞልታለች፣ መንፈስ ቅዱስንም ተጠምቃለች። ሐዋርያ ሥራ ምዕራፍ 2 ላይ ድንቅ ሴት ናት፣ እናመሰግናታል። ግን አታማለድ። ግን መካከለኛውን ሥራ የሰራ አንድ ክርስቶስ ብቻ ነው። በእኛና በእግዚአብሔር መካከል ያለውን የጥል ግድግዳ ያፈረሰ አንድ ክርስቶስ ብቻ ነው። ማማለድ ማለት የመካከለኛውን ሥራ መስራት ማለት ማተሙን መፍታት ማለት። እኛ እንደምናስበው የተጣላን ሁለት ሰው ማስታረቅ አይደለም። ሲጀምር እግዚአብሔር ከሰው ጋር ተጣልቶ አያውቅም። ሰው ነው ከእግዚአብሔር ጋር የተጣላ። ሰው ነው ከእግዚአብሔር ሥርዓት የወጣ። እግዚአብሔር ከሰው ጋር ተጣላ ማለት ምን ማለት ነው ታውቃላችሁ? ዲያብሎስ የሆነውን ይሆናል ማለት ነው። እግዚአብሔር ዲያብሎስን ያውም እኮ እሱ እኮ አይደለም የተጣለው፣ በመላእክቱ ነው የተጣለው። ሰይጣን ሰይጣን ሆኖ የቀረው እግዚአብሔር ስለፈረደበት። እግዚአብሔር ታውቃላችሁ ፈራጅ፣ እግዚአብሔር ይፈርዳል፣ ወርዶ አይጣላም። ሲፈርድ ሰይጣን የሆነውን ሰው ይሆናል። ታዲያ እግዚአብሔር በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ አፈረሰ። ይህን ማፍረስ የቻለ እሱ ብቻ። ስለዚህ እግዚአብሔር ተጣልቶን አያውቅ። ቢጣላንማ ወይንም ደግሞ ቢፈርድብን ወገኖቼ፣ የማይቀየር ለሰይጣንና ለመላእክቱ ለርኩሳን መላእክት የወደቁት ሕይወት ስርዓት ውስጥ ገብተን ቁጭ ነበር የምንል፣ እንደዛ ነበር የሚሆን። አሁን ግን እንደዛ አይደለም። መማለድ ማለት መካከለኛውን ስራ መስራት ማለት ነው። የመካከለኛውን ስራ ይሰራልን አንድ ብቻ ነው። በሰውና በእግዚአብሔር መካከል አለ የተባለ በጢሞቴዎስ ላይ የተነገረ ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። የመካከለኛውን ስራ የሰራ ማህተሙን የፈታ ዋጋችንን የከፈለ ሰይጣንን በእኛ ስጋ ሰውነ ከነበረው መብት የገፈፈው የጠረቀው ያስወገደው እርሱ ነው። ከእሱ ውጭ የለ። ስለዚህ ማርያም በዚህ ጉዳይ ክብር፣ አምልኮ፣ ምስጋና ምናምን አይገባል። እሷም ራሱ ተወግዶላት ነው ልክ እንደኔና እንደናንተ ማመስገን የቻለችው እግዚአብሔር ማለት። ስለዚህ እግዚአብሔር የተጠቀመባቸውን እየተጠቀመባቸው ያለ በእነሱ እያለፈ እግዚአብሔር መልካም ያደረገባቸውን መልእክት የጻፉልንን የመሰረት ሐዋርያት ይህንን መጽሐፍ የጻፉልን ነቢያቶች ሐዋርያቶችን እናመሰግናለን። በእነሱ በኩል ይሄ ነገር ደግሞ እንዲደረግ ያደረገ አምላክን ደግሞ እናመልከዋለን። በሕይወት ዘመናችን ሁሉ በምስጋና ተሞልተን ስለሱ እንናገራለን። ኦልራይት ሶ የተመሰገኑ መሆን በዚህ ትውልድ መካከል የተመሰገናችሁ የምትሆኑበት ነገር ይጀምርባችሁ። ልክ እንደ ማርያም፣ ልክ እንደ ጳውሎስ፣ እንደ ጴጥሮስ፣ ልክ እንደ አባቶች፣ እንደ እምነት አባቶች በትውልድ መካከል የምትመሰገኑበት የምትመለኩበት አላልኩም። ቀይ ምንጣፍ ተነጥፎ እየተንከባለሉ ሰዎች ማይክ እየያዙላችሁ የሚሆነውን አይነት ስርዓት አላልኩም። መመስገን ማለት እግዚአብሔር በአንተ በኩል አልፎ ጠቅሞኛል፣ አይኔን ከፍቷል፣ እግዚአብሔር ይባርክ፣ አመሰግናል፣ አዲስ ሆነ ቴንክ ዩ ብራዘር የሚል በትውልድ መካከል የተመሰገነ ከነቀፌታ የራቀ የህይወት ስርዓት ይዛችሁ መገለጥ ይሁንላችሁ። ደስተኛ መሆን፣ ደስተኛ መሆን በኮሜዲያን የሚመጣ አይደለም ወገኖች። ደስተኛ መሆን በዚህ ወር ደስተኛ ትሆናላችሁ። ዘመናችሁን ሁሉ ለዘላለም በክርስቶስ ደስታ ትጨርሳላችሁ። በዚህ ወር በዘላለሙ ደስታ ትሞላላችሁ። በዛ ደስታ ደግሞ ትገለጣላችሁ ሲባል ኮሜዲያኖች የሚያስቁትን ሳቅ ፈጣጥረው ሁኔታን ተገና አድርገው የሰውን ባህሪ ተገና አድርገው የሀገርን ጉዳይ ተገና አድርገው ፖለቲካን ተገና አድርገው የራሳቸውን ላይፍ ስታይል ያለፉበትን አክስታቸውን አጎት አያታቸውን ተንተርሰው እየቀለዱ የሚያስቁትን አይደለም እምላችሁ ደስታ ብዬ እምላችሁ አይደለም። አሁን የምናገረው ደስታ ለዘላለሙ ደስተኛ ለመሆን ከፈለጋችሁ ለዘላለም ማለት የዘላለም ደስታ የዘላለም ደስታ ደስታ ታውቃላችሁ፣ ከውጨኛው ነገር ነፃ ሆኖ መኖር ማለት። ስለዚህ ከውጨኛው ነገር ነፃ ሆናችሁ መኖር ትፈልጋላችሁ? ውጨኛው ነገር እንዳይወጣችሁ ትፈልጋላችሁ? ውጨኛው ነገር ልባችሁን እንዳይገዛ ትፈልጋላችሁ? ውጨኛው ነገር እናንተ ውስጥ ገብቶ ተጽዕኖ እንዳይፈጥረባችሁ ትፈልጋላችሁ? የምታዩት የምትሰሙት አሰቃቂው አስከፊው ነገር እናንተ ውስጥ ተጽዕኖ እንዳይፈጥር እሱ ህይወታችሁ እንዳያስራችሁ ትፈልጋላችሁ? ከፈለጋችሁ ይልቁንስ አንድ ነገር ነው ማድረግ ያለባችሁ፣ በእግዚአብሔር ታመኑ። ዛሬ ብዙዎቻችሁ የደስታው ክብርና ኃይል ያገኛችኋል። ብዙ ጊዜ አይታችሁኝ ከሆነ ሳስተምርም ስናገርም እስቃለሁ። እየቀለድኩ አይደለም፣ እያፌዝኩ አይደለም።
ውስጤ ያለ እውነተኛ ደስታ አለና ሮንግ በሆነው ላይ ይስቅበት ጣላ ክፉ ላይ ይስቅበታል። እማይሆን እግዚአብሔር ያልሆነ ፍቃድ ላይ አላግጣል ይስቅበታል። እግዚአብሔር እንደሚስቅና እንደሚሳለቅ ማለት በጌታ በኢየሱስ ክርስቶስ ከዚህ ቀን ጀምሮ በርሱ በመታመን የሚሆነው ዘላለማዊ ደስታ ውስጥ በክርስቶስ ገብታችኋልና ያ ደስታ በእናንተ በኢየሱስ ስም አሁን መገለጥ ይጀምርባችሁ። አሁን ደስታ ይሁን፣ መሳቅ ይሁን፣ መፍለቅለቅ ይሁን፣ ሐሴት ይሁን። አንዳንዶቻችሁ ይኸው አሁን ጀመረ። ዘላለማዊ ደስታ ካልኩኝ ዘላለማዊ ደስታውን ማየት አለባችኋል። በጌታ በኢየሱስ በሳቅ ከመንፈስ ቅዱስ የሆነ ሳቅ፣ ከሁኔታ ያልጀመረ፣ ከኮሜዲ ያልጀመረ፣ ከሚታየው ያልጀመረ፣ ከሚሰማው ያልጀመረ፣ ከብጥብጡ፣ ከጦርነቱ፣ ከሚታየው፣ ከኮረናው ያልጀመረ፣ ከፍርሃት ውጭ የሆነ በጌታ በኢየሱስ ይጀምርባችሁ። አሁን ኢን ዘ ኔም ኦፍ ጂሰስ ይሁንባችሁ። አሁን ይጀምርብሽ። ይኸው በሽታሽ ሁሉ፣ ይኸው ጭንቀትሽ ሁሉ ከላይሽ ላይ ብትን ብሎ መሄድበት የክርስቶስ ዘላለማዊ ደስታውን ይጀምርብሽ። ሃሌሉያ! ቆይ እኔ ላገልግል፣ ለእኔ ይቆይልኝ። ሆሊ ስፒሪት እነሱ ጋር ይሁን በጌታ በኢየሱስ ስም ይሆንባችሁ። አሁን በሳቅ መንፈስ ደስታ፣ የዘላለም ደስታ ምን ማለት እንደሆነ አሁን ቼክ ሴንስ ማድረግ ፊል ማድረግ ይሆንላችሁ። ሐሴት ውስጥ ግቡ በጌታ በኢየሱስ ስም። ሐሴት ውስጥ ግቡ። ሐሴት ውስጥ ከውጨኛው ነገር ነፃ የሚያደርግ የክርስቶስ ደስታ፣ የክርስቶስ ሰላም ይሆንባችሁ በኢየሱስ ስም። በጌታ በኢየሱስ ስም ይሆንባችሁ። ኦ መንፈስ ቅዱስ፣ በጌታ በኢየሱስ ስም ይሁንባችሁ። አሁን ብዙ ሰዎች በሳቅ መንፈስ ተሞልተው ይኸው ከት እያሉ እየሳቁ ነው ያሉት። ምልክት ነው። ይኸው ከዚህ ቀን ጀምሮ ነገርሽ ሁሉ ተቀይሯል። የዘላለም ደስታ ምን ማለት እንደሆነ ያላወቅ፣ ኮሜዲያን ያልሰጡ፣ ብር ክፍለ ያላገኘውን ደስታ ድንገት ሌላ ሰው ጋር ሮጠ ከትዳር ውጪ በጣም ብዙ ነገሮች አድርገ ያላገኘውን ደስታ መጽሐፍ ሲናገር ለዘላለሙ ደስተኛ መሆን የፈለገ ሰው በእግዚአብሔር ይታመን። አሁን በእግዚአብሔር የታመነ ሁሉ ደስታ ይሁንበት። ኦ ሆሊ ስፒሪት ታች ኢን ኔም ኦፍ ጂሰስ። ሁሉም ይነኩ። ምን ይላል መሰላችሁ? መዝሙር ምዕራፍ 5 ቁጥር 11 በአንተ የሚታመኑትን ሁሉ ግን በአንተ የሚታመኑ ሁሉ ግን መዝሙር 5 ቁጥር 11 ደስ ይላቸዋል። አንተ ደስ ሲል ሰይጣን ደግሞ ቅጥል ይላል። ለምን መሰለህ? ለቅሶ ነው የሚፈልገው፣ እንድታለቅሽ ነው የሚፈልገው። አሁን ግን በጌታ በኢየሱስ በደስታው ክብር ውስጥ መጠመቅ ሆነላችሁ። የደስታው ኃይል አጠመቃችሁ። አሁን በጌታ በኢየሱስ ደስታውን መሞላት ሆነላችሁ። ኢየሱስ ክርስቶስ ጌታ ነው። ሆሊ ስፒሪት በጣም ብዙ ሰው በሳቅና በደስታ ተሞልቶ ነው ያለው። አሁን በኮረና ጊዜ ሳቃል ብለው ነበረ። ያሳቅን እኮ መንፈስ ቅዱስ ነው። አሁን ደግሞ ጦርነት በታወጀበት፣ ብጥብጥ በታወጀበት ይሳቃል። አዎ በመታመን ውስጥ ያለ አዲስ ምዕራፍ አለ። ምን ይላል ቃሉ? ምዕራፍ 5 ቁጥር 11 በአንተ የሚታመኑ ሁሉ ግን ደስ ይላቸዋል፣ ለዘላለሙ ደስ ይላቸዋል። እነርሱንም ትጠብቃለ፣ ስምህንም የሚወድዱ ሁሉ በአንተ ይመካሉ ይላል። ወንድሜ ስሙን ስለምንወድ ነው። እህቴ ታምነነው ነው በሱ ደስታ አቤት ምን ደስ የሚያሳይ ነገር አለ። አሁን ዜናውን ስከፍተው፣ ፌስቡኩን ስከፍተው ጠቅላላ የምትሰማው ሌላ፣ ሰባኪውም የሚነግርህ እኮ የሚታየውን ነው። አሁን እኮ የእግዚአብሔርን ፕሮግራም እየነገረ በእግዚአብሔር ህልውና እንድትኖሩ ራሱ የሚያደርግ ሰው እኮ እየጠፋ፣ የሚሰብኩትን ራሱ እኮ የሚታየውን ነው። እንትና ተኮሰ ይላል፣ እንትና በዚህ ገባ ይላል፣
እሱንማ የሚነግሩን ሰዎች አሉ። በቃ እንደ መረጃ እንሰማለን እንጸልይበታለን። አንተ በእግዚአብሔር ክብር ሁን እንጂ ከውጨኛው ነገር ነፃ የሚያወጣ ክብር ደስታ ይባላል። ከሚታየው ነገር ወገኖቼ ወድጄ አይደለም ማል ማለት እንድሰብክ እየጠየቅኩት ነው። መንፈስ ቅዱስ በውስጤ እንድናገር ማለት ነው። ግን በጣም ውስጤ እየተፍለቀለቀ ነው፣ ሐሴትና ደስታ ማለት። ምክንያቱም ቃሉ እንዲህ ካለ ማየት አለብን። ምክንያቱም እኔ የማምነው ምንድን ነው? ቃሉ ባለቤት አለው ነው። ለሰባኪዎችም፣ ለማስተምራቸውም፣ ለማገልግላቸውም፣ ለማሰለጥናቸውም ፓስተሮች፣ አገልጋዮች፣ ለጉባኤ በሄድኩበት ሁሉ እናገራለሁ። ምንድን ነው ምላቸው? ይሄ ቃል ባለቤት አለው። ባለቤት ካለው ባለቤቱ መገለጥ አለበት። የዘላለም ደስታ ይሆናል ካለ ደስታውን አሁን ማየት አለብን። አሁን ማየት አለብን። እስቲ በሳቅ የተሞላችሁ ሰዎች እስቲ ጻፉልን፣ አንዳንድ ቁጥር እስቲ ጻፉልን። እስቲ አንዳንድ ቁጥር ደስታ እየሆነ ያለ ሰዎች እናንተ ጋር በጣም በሳቅ በሐሴት የተሞላችሁ ሰዎች እስቲ ጻፉልን፣ አንዳንድ ቁጥር እስቲ ጻፉ ሊያችሁ። እስቲ አንዳንድ ቁጥር ከሞን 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 ሆሊ ስፒሪት ሃሌሉያ፣ አንዳንድ ቁጥር እስቲ ጻፉልኝ። አንዳንድ ቁጥር እሺ። ተካ እያየው ነው፣ አንድ ቁጥር አይቻለሁ። እሺ ትዕግስት፣ አንድ ቁጥር እያየው ነው። ሰናይት መስፍን፣ አንድ ቁጥር እያየው ነው። ማልታን፣ አንድ ቁጥር እያየው ነው። ይቅርታ ስምሽን በትክክል ካላልኩኝ። እስቲ በሳቅ የተሞላችሁ ሰዎች መኪያ መሐመድ፣ አንድ ቁጥር እያየው ነው። ሰብለ፣ አንድ ቁጥር እግዚአብሔር ይመስገን። በስልክ እሺ። ጫልቱ የጌታ እያየው ነው። ለማ ኦ፣ ብዙ ሰው ዓለም ፀሐይ ገነት፣ አንድ ቁጥር የሚገርም ነው። እግዚአብሔር ይመስገን። ኧረ ጉድ ነው እያለች ነው ጫልቱ። ትዕግስት አንድ ቁጥር፣ ሐሰን መሐመድ አንድ ቁጥር፣ ትማር አንድ ቁጥር፣ ቤዛ አንድ ቁጥር። እሺ ኦ በጣም ብዙዎቻችሁ ናችሁ። ጌታ ይመስገን። ሆሊ ስፒሪት ይኸውላችሁ፣ ቃሉ ባለቤት አለው። ይኸው የሆነ ቦታ እኮ ስትሄዱ ድንገት እኮ ግብት ስትሉ በቃ ለቅሶ በለቅሶ ነው የሚያደርጓችሁ። ለምን መሰላችሁ? የላቸውማ መልእክት፣ ከእግዚአብሔር ጋር የሚያገናኟችሁ አይደሉማ። ቡርቴ ቡርቴ አለማየሁ፣ እሺ አረጉ አንድ ቁጥር፣ ሳባ እያየው ነው በሳቅ። እሺ ግርማዬ፣ እግዚአብሔር ይመስገን። ቦዡ አይ ቲንክ እንደዛ ነገር። እሺ አንድ ቁጥር እያየው ነው። ኤልሸዳይ አንድ ቁጥር፣ የሚገርም ነው የሚገርም ነው። እግዚአብሔር ይመስገን። ስለዚህ ቃሉ ባለቤት አለው፣ ቃሉ ባለቤት አለ። እስቲ እየደወላችሁ መስክሩ፣ ቶሎ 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 ቶሎ። አሁን ምስክርነት ምልክት ያያችሁ ሁሉ የተፈወሳችሁ ሁሉ አሁን ቶሎ ቶሎ ደውሉ። እዚህ አሁን እነተማር እዚህ ማያችሁ እመቤት አቤት አቤት። እስቲ በሳቅ ትዕግስት፣ በሳቅ የተሞላችሁ ሰዎች ሀበል በጣም ብዙ ሰው ነው። እስቲ እየደወላችሁ እንስማችሁ፣ እየደወላችሁ እየደወላችሁ ንገሩ። ሆሊ ስፒሪት ሃሌሉያ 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 ሃሌሉያ። ደውሉ 7036508255 ላይ 7036508255 ላይ ደውሉ። እስቲ አንዳንዶቹ ስራ መስራት አልቻልኩም እያሉ ነው። እያየው ነው እያየው ነው። ይኸው በዚህ ሰዓት ምክንያት ይኸው አስቆሽ እንደ ኮሜዲ ሊለቅሽ እኮ አይደለም። ብዙ ነገር ነው ከአንቺ የሚራገፈው ከእናንተ የሚራገፈው። ቶሎ ቶሎ መልእክታችሁን መናገር እፈልጋለሁ። ቶሎ ቶሎ ደውሉ ፕሊዝ። ቶሎ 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 ምስክርነት ያላችሁ ቶሎ ቶሎ በሳቅ አሁን የተሞላችሁ በጣም በሳቅ ደስታ የተጠመቃችሁ ሰዎች ቶሎ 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 ደውሉ። ሰዓታችን እንድንጠቀም መንፈስ ቅዱስ አመሰግናለሁ። ታስታውሳላችሁ ታችን የሆነ ጊዜ ላይ የዛሬ ሁለት ወር ወይ አንድ ወር ከምናምን ይሆናል፣ አይ ቲንክ ሁለት ወር ከመሲ የምትባል ከካናዳ በኮረናው ጊዜ ታዝባኝ ጀመረባታ እዛው ምን ታርገው። ከዛ ቀን ጀምሮ ህይወቷ ተቀየረ ተቀየረ፣ እንደሰማችሁት ምስክርነት። ኦኬ ሳይለንቱን ኦፍ ላርገው ሲጠራ እንድሰማው። እሺ በሳቅ በደስታው ክብር የተሞላችሁ ሰዎች ቶሎ ቶሎ ደውሉ። መደወል ለማችሉ ደግሞ እዚህ ጋር ጻፉ፣ እያየው ስለሆነ። ኦ ሆሊ ስፒሪት፣ እናንተ ሰዎች መልእክት ስላላችሁ ቶሎ ቶሎ ለእናንተ መናገር እፈልጋለሁ።
ሃሌሉያ ሃሌሉያ። ቀደም የተናገርኩት መልእክት አለ እንዳትረሱ። አንዳንዶቻችሁ ታዟል፣ ቀደም ታዟል። አንዳንዶቻችሁ በማስለቀስ፣ አንዳንዶቻችሁ በማዛጋት፣ አንዳንዶቻችሁ በማንጠራራት ይወጣል ብያችሁ ነበር። የሺ መቤት ጥላው አይዞሽ፣ የእግዚአብሔርን ፍቃድና እግዚአብሔርን አንድ ቀን ታቂዋለሽ። እንደ ከዚህ ሳትወጪ ይሄ እግዚአብሔር የደስታው ክብር ያገኝሽ፣ ለሌሎች መፍትሄ የምትሆኝበት የደስታው ክብር ያገኝሽ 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 በኢየሱስ። ኦኬ፣ አንድ ቁጥር እየተደወለ ነበረ ሳላነሳው ቀረው። ቶሎ በል ውስጤ ወንድሜ፣ የምታየው ነገርማ የሚያስለቅስ ነው፣ የምትሰማውማ የሚያስለቅስ ነው። ለዛ ግን መፍትሄው አንድ ነው። እሺ፣ ከዩናይትድ አረቢክ ኤሚሬትስ የደወላችሁ ሰዎች እሺ ደውሉ፣ አሁን አነሳዋለሁ። ኦ ሆሊ ስፒሪት ሃሌሉያ! ኦ እግዚአብሔርንማ ብታውቀው መልካም ነበር። ሃሌሉያ! ያገኘ ያገኘ ካለህበት እንደዚህ አይነት አስተሳሰብ ነፃ የሚያወጣ መንፈስ ያገኘ እግዚአብሔርን ከማቅሰው የወሰራት ነፃ የሚያወጣ መንፈስ ቅዱስ የያዘው የዘላለሙ ደስታ ያገኘ። ሄሎ ሄሎ፣ አቤት። ማን ልበል? ከየት ነው? ማን ልበል? ከየት ነው? ይሰማል? ሄሎ ሄሎ፣ ይሰማል? ሄሎ፣ አዎ ይሰማኛል። ማን ልበል? ከየት ነው? መቅደስ እባላለሁ። እሺ፣ ምንድን ነው መቅደስ የሆነው? እያንጠራራችሁ ስትል እኔ በጣም ቅድም አንጠራርቶኛል የሆነ ነገር። ኦኬ፣ የሚያስጠራራ ነገር አንጠራርቷችሁ ይለቃል እያልክ እየጸለይክ ነበር እና ያ ነገር ሆኗል በእኔ። ዋው! በጌታ በኢየሱስ ክርስቶስ ስም የትኛውም የክፉ እጅና ስራት ተለይቶሻል። በኢየሱስ ስም መልካም ሆነ። ተባረኪ እህቴ፣ ተባረኪ። እሺ፣ ሄሎ ሄሎ ሄሎ፣ ማን ልበል? ከየት ነው? ሰላም ላንተ ወንድሜ። ሰላምሽ ይብዛ። ማን ልበል? ከየት ነው? ከፓሪስ ነው። እሺ፣ ምንድን ነው የሆነው እህቴ? ኧረ ጸሎት ፈልጌ ነው የስልክህን አይቼ። እሺ፣ በጌታ በኢየሱስ ስም በሚያስፈልግሽ የህይወት ስርዓት ላይ አሁን ሰላም ይሁን። የክርስቶስ ኢየሱስ ደስታ፣ ዘላለማዊው ደስታ አሁን በህይወትሽ ይሁን። አሜን። በኢየሱስ ስም በዘመንሽ ሁሉ እረፍት ይሁን። ያስጨነቀሽ ሁሉ ከላይሽ ተነሳ። በኢየሱስ ስም መልካም ሆነልሽ። አሜን። ተባረክ እህቴ፣ ተከታታይ። ኦኬ፣ ሌሎቻችሁ ደውሉ ደውሉ። በተለይ ምልክት ታያላችሁ ብዬ ነበር። አንደኛ የኃይሉ ታላቅነት ይሆናል። ከዚህ የተነሳ የትኛውም የክፉ ስርዓት እያዛጋችሁ የሚወጣ አለ፣ የሚያንጠራራችሁ አለ፣ ቮሚት የሚያደርጋችሁ አለ፣ የሚያስጨዋችሁ አለ ብዬ ነበር። እሺ፣ አስቴር እያዛጋኝ ነው ብላ አይቻለውኝ። በጌታ በኢየሱስ ስም በላይሽ ላይ ያለ የጨለማ ፕሮግራም እናቅድ። በኢየሱስ ስም አሁን ተነሳ። አሁን ከህይወትሽ ላይ ተነሳ። አሁን ከዘመንሽ ላይ ተነሳ። አሁን ከኑሮሽ ላይ ተነሳ። በኢየሱስ ስም ሆነ። ኢን ዘ ኔም ኦፍ ጂሰስ ነፃነሽ ከክፉ ስራ። ከዚህ ቀን ጀምሮ አንቺት የህይወት ስርዓትሽ በኃይሉ ታላቅነት ተቀይሯል። ተባረኪ። እሺ፣ ሌሎቻችሁ ደውሉ ደውሉ ደውሉ። ቶሎ በሉ። ምልክት ያያችሁ በማንጠራራት ይለቃችኋል ብዬ ነበረ። ማዛጋት የሚያስለቅሳችኋል ብዬ ነበረ። በማስለቀስ ይለቃችኋል፣ ይጮሃል ብዬ ነበረ። እናንተ ሰዎች ልዩ ልዩ ምልክት መንፈስ ቅዱስ ቅድም ስናገር የሰጣችሁ ሰዎች ቶሎ ቶሎ እየደወላችሁ ምስክርነታችሁን እንሰማለን ማለት ነው። ኢየሱስ ጌታ ነው። ክብር ለኢየሱስ። ኦኬ፣
ኦኬ አመር የምትባል ፕላስ ዋን ነው የምታደርጉት። ፕላስ ዋን የአሜሪካ ኮድ ፕላስ ዋን ነው። ፕላስ ዋን አድርጋችሁ 202 አይ ሚን ፕላስ ዋን አድርጋችሁ 703-650-8255 በዚህ ነው ስደውሉ። አሜሪካ ኮዱ ፕላስ ዋን ነው። ከዛ ቁጥሩን ታስገባላችሁ ማለት ነው። ግን በጽሁፍ ጻፊልን እስከዛ ምንድን ነው እስቲ የሆነው? ኦኬ ቡርቴ ቡርቴ እያነበብኩ ነው ምስክርነቷን። የእግዚአብሔር ሰው ተባረክ፣ በጣም አዝኜ ነበር። አሁን ግን ውስጤ በደስታ ተሞላ። የስ በሐዘን ላይ ያላችሁ የክርስቶስ ደስታ ይሁንላችሁ። ኢን ዘ ኔም ኦፍ ጂሰስ ያ በዋትሳፕ መደወል ይቻላል። ጫልቱ ይቻላል። ሄሎ ሰላም እሺ፣ ብዛ ማልበልክ ነው። መቅደስ ነኝ፣ ከግሪክ ነው። ባለፈው መስክሬ ነበረ፣ ስራ አግኝቻለሁ ብዬ አሁን ደግሞ እየተከታተልኩ ነበረ። እሺ ያው አዛጋኝ፣ በጣም አዛጋኝ እና ከአይኒ ድብ ድብ እያለ እንባ ከአይኒ ፈሰሰ። ያው እሱን ጌታ ያደረገውን ነገር እሱን ልመሰክር ነው የደወልኩት። ዋው! ምናልባት ያስለቀሸች ሰው ነበር እኔ ከጎንሽ? እያዛጋኝ በጣም አስለቀሰኝ እኮ። ያስለቀሰች ሰው አለ እንዴ? እንደው እንድታለቅሽ ያደረግሽ ሰው ነበረ? ኦኬ በጌታ በኢየሱስ ስም አንቺ ጋር መገኘት የሌለበት በእርሱ ታምነሻልና፣ ከዚህ ቀን ጀምሮ የትኛውም ስውር እጅ፣ የክፉ እቅድ በኢየሱስ ስም ተለየሽ። በህይወትሽ መልካም ሆነ። ተባረክ እህቴ። አዲስ ምዕራፍ ውስጥ ገብተሻል። በሚቀጥለው ጊዜ ሌላ ምስክርነት ይዘሽ ትመጫለሽ። የሚገርም የጸሎት ህይወትና ጌታን የመውደድ ቃሉን የማንበብ በፍቅሩ ክብር የመታሰር ስርዓት ውስጥ መግባት ሆኖልሻል። ተባረክ ተባረክ ተባረክ። የሚገርም ነው። እሺ ሌሎቻችሁ ምስክርነታችሁን ደውሉ ደውሉ ቶሎ ቶሎ። እሺ ሚኪያ መሐመድ እያዛጋኝ ነበር። በጌታ በኢየሱስም የትኛውም የተጠቃሽበት ነገር በሙሉ ሚኪያ መሐመድ ከላይሽ ላይ በኢየሱስም ተነሳ። ይህንን ምልክት መንፈስ ቅዱስ በሕያውነቱ አምላክሽ ሰጥቶሻልና በጌታ በኢየሱስ ክርስቶስም ከዚህ ቀን ጀምሮ የትኛው የሚያስጨንቅሽ የሕይወት ስርዓት ከላይሽ ተነሳ በጌታ በኢየሱስ አሜን። የምትችሉ ሰዎች ደውላችሁ ድምፃችሁን እንስማ። ደውሉ፣ ቶሎ ቶሎ ደውሉ። አትጠባበቁ፣ ቶሎ ቶሎ ደውሉ፣ ሰዓታችን እንድንጠቀም ማለት ነው። እንግዲህ ለዘላለሙ ደስተኛ ለመሆን ከፈለጋችሁ ነው የተባለ ለዘላለሙ እንግዲህ አሁን ተመልከቱ፣ ሰው በጭንቀት ነው ያለው፣ በፍርሃት ነው ያለው። በባለፈው ኮሮና ነው፣ አሁን ደግሞ ኢትዮጵያ ሲታሰብ፣ የአፍሪካ ቀንድ ሲታሰብ፣ አሜሪካ ኢቨኒፍ ሲታሰብ፣ ምን አለፋችሁ የተለያዩ ካንቲኔንት ላይ የተለያዩ ችግሮች አሉ። የሚታየው አያስቅም፣ የሚታየው አያስደስትም፣ የሚታየው ያሳዝናል፣ የሚታየው በር ያዘጋል፣ የሚታየው ማ እንደዛ ነው። እኛ መች ታዲያ ከሚታየው እንጀምራለን? ሄሎ ማለበል ኬት ነው። ሰላም ላንቺ ይሁን። ሰላም ላንተ ይሁን። እኔ እንኳን ከተጀመረ በኋላ እየጸለይክ ነው የገባሁት። እሺ ግን በጣም እያዛጋኝ፣ በጣም እያንጠራራኝ፣ በጣም እያዛጋኝ፣ በጣም እያንጠራራኝ ሰላም ሆኛለሁ። ዋው! በጌታ በኢየሱስ ስም የትኛውም ክፉ በመንገድሽ በህይወትሽ ያቀዳቸው እቅዶች በተለያየ ስፕሪቹዋል ልምምድሽ ላይ እና ከጌታ ጋር ባለሽ ህብረት ላይ ያስገባቸው ጣልቃ ገብነቶች በሙሉ ተነስተውልሻል። በልጁ ክብር ነፃነት ትመላለሻለሽ። ከዚህ ቀን ጀምሮ ነገሮችሽ የተፈቱና የተለቀቁ ይሆናሉ። በጌታ በኢየሱስ ስም ይሄ በላይሽ ተፈጸመ። አሜን። ተባረክ ይሁን። አሜን። እሺ አሜን። ተባረክ ይሁን። እሺ ሌሎቻችሁ ቶሎ ቶሎ ምልክት ተሰጥቷላ። ምልክት ተሰጥቷል። አንዳንዶቻችሁ ያንቀጠቅጣችኋል ተብሎ ምልክት ያያችሁ መልእክታችሁን እየተናገርኩ ነው መጸለየውና፣ ቶሎ ቶሎ ደውሉ። ጂሰስ ኢዝ ሎርድ አወር ጋድ ኢዝ ፌስፉል ጋድ ኤንድ ፓወርፉል። ወገኖች ያውና ሕያው። ኦኬ መደወል ስለማልችል ነው እያዛጋኝ ነበረ። ስለወደደኝ አዳነ። ኦኬ በጌታ በኢየሱስ ክርስቶስም አንቺህ በዘመንሽ ሁሉ የተያዘብሽ ነገር አሁን ተለቀቀ። ስለወደደኝ አዳነኝ። እህቴ እያዛጋኝ ነበር ያልሽ፣ የተያዘብሽ በክፉ የተያዘብሽ ነገር ሁሉ በመንገድሽ ተለቀቀ። እግዚአብሔር የምታመሰግኝበት ነገር በመንገድሽ ተፈጠረ። ይህ በእግዚአብሔር ኃይል ሆነ በኢየሱስ ስም አሜን።
እንዳትረሱ ቅድም ሶስት ነገር ይሆናል ብዬ ነበር ያልኩት አይደለ? አንደኛ ኃይሉን ማየት ይሆንላችኋል፣ ሁለተኛ ብዙ ሰዎች ነጻ ትወጣላችሁ፣ ሶስተኛ በር ይከፈታል ነበር ያልኩት። ስለዚህ እናንተ ሰዎች ምልክት ያያችሁ የጻፋችሁ ያየው ነው። አንዳንዶቻችሁ የምትጽፉት ድንገት አይነበብልኝም፣ ይቅርታ አለፌው ከሆነ ይቅርታ። ሶ መደወል የምትችሉ ግን ቶሎ ቶሎ ደውሉ፣ ምስክርነታችሁን ማለት ነው። ሃሌሉያ። የታመማችሁ ሰዎች አስቆኝ ነበረ ሃና። ኦኬ፣ በኢየሱስም አዲስ ምዕራፍ ውስጥ ገብተሻል። ያለፈው ነገር የሚያስረሳ ነገር ጀምሮሻል። በጌታ በኢየሱስም የሥራ በር የተዘጋባችሁ በተለያየ መንገድ በራችሁ የተዘጋ በኢየሱስም በራችሁ ተከፈተ፣ በኢየሱስም ሆነባችሁ። በተለይ የተዘጋ ነገር ያላችሁ ነገራችሁ ሁሉ ዝግትግትግትግት ያል ኢቨን ስፕሪቹዋል ነገራችሁ ራሱ እንደተዘጋ የሚሰማችሁ ዛሬ በኢየሱስም ተከፈተ። መሉ በኢየሱስም በርሽ ተከፍቷል። መልካም ሆነልሽ፣ እግዚአብሔር ይመስገን። ኦኬ፣ ምስክርነት ያላችሁ ሰዎች በሳቅ በደስታ የተሞላችሁ ቅድም አንዳንድ ቁጥር የተጫናችሁ መደወል የምትችሉ ሰዎች ደውሉና ከእናንተ ድምፅ እንስማ። በተለይ ደጃችሁ የተዘጋ ሰዎች በሙሉ እግዚአብሔር ደጃችሁን ከፍቷል። ህልም እስኪመስላችሁ ድረስ የሥራ በራችሁ ተከፍቷል። የምትጨነቁ ሰዎች እግዚአብሔር መልካምን አድርጓል። ኦኬ፣ በፋሚሊ ኬዝ የምትቸገር ይህቴ በኢየሱስ ስም በፋሚሊሽ ውስጥ ያለ ነገር ሰላም ይሁን፣ እረፍት ይሁን በኢየሱስ ስም መልካም ሆነ። ኦኬ፣ አፖስትል መደወል አልቻልኩም እኔም የሚል እሺ፣ ምንድን ነው የሆነው? ለስማሻ በጌታ በኢየሱስ የምታደርጉትን ነገር በማስተዋል ማድረግ እንድትችሉ በዮሴፍ መንገድ የምትሄዱበት ጥበብ ይሆንላችሁ። ዮሴፍ የመከራውን ዘመን አስተውሎ ሴቭ ያደረገ ህዝቡን አዳን፣ አስመለጠ። ነገርን በስርዓት ማድረግ የምትችሉበት መስመር ይዘርጋላችሁ። ደስታችሁ ፍጹም ይሁን። ኢየሱስ ጌታ። ኦኬ፣ የታመሙ ቤተሰቦች ያላችሁ በጌታ በኢየሱስ የልጁ መልክ በእነሱ ሲገለጥ የሚሆነው ምንድን ነው ሲባል የክፉ ውሸት ይነሳና የተከፈለ ዋጋ በክርስቶስ በመስቀል ይታተማል። ያ ማለት ጤንነት ይሆናል። በኢየሱስም በቤተሰቦቻችሁ ጤንነት ይሁን፣ ሰላም ይሁን በጌታ በኢየሱስ ክርስቶስ። የትኛውም እስራት ተቆረጠ። የትኛውም ቤተሰቦቻችሁ ላይ ያለ ጫና ተነሳ። የተያዘባችሁ ነገር ተለቀቀ በጌታ በኢየሱስ አሜን። ወገኖች ሙታን እግዚአብሔርን አያመሰግኑትም ይላል። ሙት ሆነህ እኮ አታመሰግነው። ሲጀምር ሙት የሆነ ሰው እግዚአብሔርን አያመሰግንም። በሙታን መንገድና ስርዓት ያለ ሰው፣ በሙታን ጉባኤ ያለ ሰው አያመሰግንም። ምክንያቱም የሕያውነት ክብርና ደመና የለማ። እንዴት ያመስግን? እንዴት ይሳቅ? እንዴት ደስ ይበለው? እንዴት የእግዚአብሔርን ክብር እንዴት በትንሣኤው ሕይወት ጤንነቱን እንዴት ያረጋግ? እንዴት ያረጋግ? አያችሁ ቃሉን ስናገር ቅድም ምንድን ነው ያልኳችሁ? ቃሉ ባለቤት አለው አልኳ። ስለዚህ ቃሉን ተናግሬ ባለቤቱን አሁን እያያችሁት ነው፣ እንደምትሰሙት ነው ምስክርነት። እሺ፣ የተፈወሳችሁ ሰዎች ጻፉልን። የተፈወሳችሁ ሰዎች መጽሐፍ ቃሉን ላከ ፈወሳችሁ ይላል። የተፈወሳችሁ ሰዎች ጻፉልን፣ ምስክርነታችሁን እንስማ። ጌታን እናክብር ከእናንተ ጋር። ሁለት ደቂቃ ሰጣችኋለሁ። ያድናል ነጋ እያዛጋ የነበረ እሺ ኦኬ፣ እያዛጋችሁ ያንጠራራችሁ ቮሚት ያደረጋችሁ ያስመለሳችሁ ማለት ነው። በውስጣችሁ የሆነ ነገር ጮሆ የለቀቃችሁ ሰዎች እናንተ ከእግዚአብሔር ፍቃድ ውጪ ያለ የውስጥ ስርዓት ተለይቷቸዋል። ከዚህ ቀን ጀምሮ በቅድስናው ክብር በብርሃኑ ክብር ስለ መምጣቱ በማሰብ በደስታና በክብሩ ትመላለሳለ። የትኛውም የተያዘባችሁ ነገር በሙሉ በኢየሱስ ስም ተለቀቀ። ኢን ዘ ኔም ኦፍ ጂሰስ ሆነ።
የትኛውም በእናንተ ኬዝ ላይ ያለ ኬዛችሁ ተነሳ። ኦኬ ትግስት ምንድነው ያለች ያለችው? አይ ካንት ኮል በት አም ላፊንግ። ኦኬ እየሳቀች ነው ያለችው፣ መደወል አልቻልኩም ነው የምትለው። እንግዲህ እስካሁን እየሳቀች ነው፣ እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ ጌታ። ኦኬ እኔ በጣም አዛጋኝ፣ ከግራ አይኔ እንባ ሲፈስ ነበረ። ሲያዛጋኝ ከልቤ ላይ የሆነ ነገር ሲነሳ ይታወቀኝ ነበር። ዋው ዋው! ኢየሱስ ያድናል ይታደጋል የሚል የፌስቡክ ስም የሚገርም ነው። ተመልከቱ እንግዲህ፣ አየህ እግዚአብሔር ሲያስቅ ኮሜዲ አይደለም ብያለሁ። የዘላለም ደስታ ይሆናል ብዬ ነው ወደዚህ የገባሁትና የእሱ ደስታ ኃይልህ ነው፣ ኃይል ነው የሚሆነው። ከዛ በኋላ ኃይል ይፈጠርልሃል፣ ኃይል ይፈጠርልሻል። ያ ብቻ እኮ አይደለም፣ ይለቅሃል የሆነ ነገር። ያ ብቻ አይደለም፣ ከውጨኛው ነገር ነፃውነ ትኖራል። አሁን በውጨኛው ነገር ነፃ ያልሆኑ ሰዎች፣ ከውጨኛው ነገር ነፃ ሆነው የማይኖሩ ሰዎች በጭንቀት ነው ያሉት፣ በፍርሃት ነው ያሉት። አንዳንዱ ደግሞ ይህንን ሲያይ ራሱ እኮ በሳቁ ሰዎች፣ በተፈወሱ ሰዎች ራሱ እኮ ድንገት ቀንቶና ተሰምቶ እንደዚህ የሆነ ሰው እየተገዳደለ ምናምን ይላል። ለጌታ ያሰበ ለሰው ያሰበ አይመስልም። እንዲህ አይነት ሰው ፈሪሳዊ ይባላል። የእግዚአብሔርን ክብርና የእግዚአብሔርን ደመና የማያውቅ በሚያየው የሚመላለስ። መፍትሄው ለኢትዮጵያ ምኖ ለአፍሪካ ቀን ለአሜሪካ በእግዚአብሔር በመታመን ውስጥ ያለ እረፍት። አሁን ደግሞ ተናግሬያለሁ ስለ ኢትዮጵያ መልእክት። ሰይፍ የያዘ መልአክ ገብቷል፣ ያጠራዋል። ዶንት ወሪ ብራዘር። እየሞቱ እየተቀጠፉ እየተሰደዱ እየተቃጠለባቸው ያሉ ሰዎች አሉ። እግዚአብሔር እንደገና ይከሳቸዋል፣ ያነሳቸዋል። ልብን የሚጠግን እግዚአብሔር ነው። አንተ ብለህ ከማለት የዘለለ ምን ታመጣለህ? ለህዝብ ከንፈር ከመምጠት ውጭ ምን ታመጣለህ? ውጭ የሆነ የተለያየ ነገር እያደረግ ከማጋደል ውጭ ምን አደረግ? ምንም እኮ አላደረጋችሁ። ይልቁንም ስለሚቀጥል ፕሮግራም እግዚአብሔር በአፍሪካ ቀንድ ላይ ስላሰበው ነገር ከተቀበልክ አምጣና ተናገር። ልክ እንደኛ መልእክት አምጥቼ ተናግሬያለሁ። እየሆነ ያለው ነገር በእግዚአብሔር እጅና ክብር እያንዳንዱን ገና እንደ ጥርት ነው የሚያደርጋት ኢትዮጵያ። ጥርት እግዚአብሔር ጥርት። በማገዳደል አይደለም ጥርት የሚያደርግ። አመፀኞችን እየለቀመ ጌታ ያወጣቸዋል። ዋና ዋናዎቹ ተናገረ። እያየህ ነው፣ ይኸው ምስክርነት። ብዙ ሰዎች በተናገርኩኝ በስንተኛው ቀን ነው ብዙ ነገር የሰማ ነው። በተናገርኩ በስንተኛው ቀን ማለት ነው። ሄሎ ማለበል፣ ኬን ነው? ሄሎ ሮቤል እባላለሁ ከካናዳ። እሺ ሮቤል፣ ምንድን ነው የሆነው ወንድሜ? አይነ በቃ በልብ ያለው ጸሎት እንድጸልይልኝ የኔ ደወልኩልህ። ኦኬ፣ ጸሎት እየጸለይን ነው። ምስክርነት ያላቸው ሰዎች ናቸው አሁን እዚህ የሚደውሉት። ለማንኛውም ግን ጸልዬልህ ትወጣለህ በጌታ በኢየሱስ ስም። እግዚአብሔር በህይወት ላይ ያቀደው እቅድ በዚህ ወር ይፈጸምብ። በሱ በመታመን የሚሆነው ነገር በሙሉ በላይ ይፈጸም። ቢፎር ኤንድ አፍተር የሚባል ንጽጽር ያለው አዲስ መዝገብ የሚጻፍለት ለጌታ ክብር የምታወራበት ነገር ይጀምርብ በኢየሱስ ስም ሆነ። አሜን። ተባረኩ ነው። ኦኬ ሶ ምንድን ነው እግዚአብሔር ሲናገር ያለው ነገር? በቃ አሁን እኮ ተቸገር። ሁኔታውን የሚሰብክ ሰው ነው የምትወዱትና የእግዚአብሔር የሆኑ ሰዎች ሁኔታን አይሰብኩም፣ የሚሆነውን ነገር ነው የሚነግሩ። እዚህ ጉባኤ ሁኔታ ለመስማት የምትመጡ ሰዎች ተስፋ መቁረጥ አለባችሁ። ያላችሁበትን አይደለም የምነግራችሁ፣ እሱ የሚላችሁን ጌታ አምላክ የሚላችሁን ነው የምነግራችሁ። ስለዚህ በዚህ የምትበሳጩ ካላችሁ እንግዲህ ልረዳችሁ አልችልም። ጌታን እንድትታመኑት እንዲረዳችሁ ግን እጸልያለሁ። እስቲ በዚህ ጉባኤ መካከል ጌታ እንደ ግል አዳኝ አድርጎ መቀበል ለሚፈልግ ሰው እድል እሰጣለሁ። አንዳንድ ቁጥር ተጫኑ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ። የክርስቶስን ደስታ፣ ዘላለማዊውን ደስታ ለዘላለሙ ደስ ይላቸዋል። በእርሱ የሚታመኑ ደስ ይላቸዋል። ያዝናሉ፣ ይከፋሉ፣ ይሰበራሉ፣ አይደል? ደስ ይላቸዋል። ምን ማለት ነው ደስታ? ከውጨኛው ነገር ነፃ ሆኖ መኖር፣ የትኛውም ነገር ተጽዕኖ ሳይፈጥርብህ፣ የትኛውም ነገር ሳይገዛ፣ አምላክ ብቻ በላይህ ባለበት ክብር ስትመላለስ ማለት። ስለዚህ ጌታ መቀበል የምፈልጉ አንዳንድ ቁጥር
ኦኬ፣ መልእክቱን በተናገርክ በማግስቱ ዶክተር አብይ ውሳኔውን አሳወቀ ይላል። ዋው እግዚአብሔር ይመስገን። ያ ሚዲያዎች እያወሩት ነው፣ ኦፍኮርስ እየተለቀሙ ነው ያሉት። ይቀጥላል። ገና ገና ትደነቃላችሁ፣ ብዙ ነገር ነው የምትሰሙት። ምክንያቱም እግዚአብሔር መልአኩን አስገብቷል። ዘንዶውን ክፉ የሚገለጥባቸውን ሁሉ ያነሳል። ኢትዮጵያውያን፣ የአፍሪካ ቀንድ በሙሉ ነግሬያለሁ፣ የተናገርኩትን እንዳትረሱ። የሚሆነው የበረከት ልቀት አፍሪካን ኢቨን ኢፍ ብድግ ያደርጋታል። ብዙ የምትመኙት አሁን እኛ እኔ አሁን ያለሁበት አሜሪካንን ሊሆን ይችላል፣ ካናዳ ሊሆን፣ አውስትራሊያ፣ ኤሮፕ ሊሆን ይችላል። የምትመኙት ነገር ሽፍት ያደርጋል ከተወሰነ ጊዜ በኋላ። ኤቭሪባዲ ምኞቱ የአፍሪካ ቀንድ ይሆናል፣ ኢትዮጵያ ይሆናል፣ ኤርትራ ይሆናል ማለት ነው። ኦኬ እሺ። ጌታን መቀበል ለምፈልጉ፣ በልባችሁ ላይ ክርስቶስን ማንገስ ለምፈልጉ፣ ከውጨኛው ነገር ነፃ ሆናችሁ መኖር ለምፈልጉ፣ የእጁን ክብርና ብርታት በሕይወታችሁ ማየት ለምፈልጉ ለእናንተ አንድ ቁጥር አንድ ቁጥር ራሳችሁ ሙሉ ለሙሉ በቃ በእሱ ላይ ለመጣል ለምፈልጉ አንድ ቁጥር ተጫኑና ለእናንተ ጸልያለሁ፣ ለእናንተ ጸልያለሁ። አብረን እንጸልያለን። ከዚህ ቀን ጀምሮ የክብሩን ሙላት ታያላችሁ። እግዚአብሔር መልካም። ኦኬ አንድ ቁጥር ተጫኑ ካላችሁ አንድ ቁጥር አንድ ቁጥር። እንዴት ድንቅ አምላክ ነው እኛ ምናመልክ፣ እንደምን ኃያል ነው እኛ ምንሰግድልህ፣ የኃይል ሁሉ ጉልበት የፍጥረት መሰረት። ኃይሉን ማየት ይሆናል ብያለሁ። ጌታን መቀበል የምትፈልጉ አንድ ቁጥር፣ እንደ ግል አዳኝ አድርጋችሁ መቀበል የምትፈልጉ ወደኋላም ተመልሳችሁ ባክ አድርጋችሁ የነበራችሁ ሰዎች አንድ ቁጥር። ከእናንተ ጋር እንጸልያለን። ምናልባት ያላየሁት ካለ አስታውሱኝ፣ ጻፉት ማለት ነው። ስለዚህ ዛሬ እግዚአብሔር ኃይሌን ማየት ይሆንላችኋል። ብዙ ሰዎች ነፃ ይወጣሉ፣ በር ይከፈታል ነው የተባለው። ብዙዎች መስክራችኋል፣ ገብታችሁ ጌታን እንባርካለን። ገና በዚህ ሳምንት ሁሉ ማለት ነው፣ በዚህ ሰባት ቀን የሚገርም የመለኮትን ኃይል ታያላችሁ። ብዙ ነገር በፊታችሁ ሲዋጥ ታያላችሁ። ኃይል አለኝ ያለ በአሰሪያችሁ በኩል በማዳማችሁ በኩል በሰዎች በኩል ያለ ሲዋጥ ታያላችሁ። በሀገር ደረጃ ኢትዮጵያ ውስጥ ኃይል አለኝ ያለ በምናምን በአመፅ በክፋት የሚንቀሳቀስ ሰዎችን ያሰማራ በጫካ በከተማ ያለ ይዋጣል፣ ይዋጣል። የእግዚአብሔር እጅ ነው አሁን ያለው በኢትዮጵያ መንግስት ዘንድ ነው ምላችሁ እኮ አልሰማችሁኝም? እኔ ባለፈው ተናግሬ የእግዚአብሔር እጅ ነው ያለው አሜሪካ ውስጥ ከትራምፕ ጋር የእግዚአብሔር፣ ኢትዮጵያ ውስጥ ከፕራይም ሚኒስትር አብይ ጋር የእግዚአብሔር እጅ ነው ያለው። ይወጣል፣ የሚውጥ እጅ አለ። አሁን በእሱ ልክ ደረጃ አይደለም፣ በኃይሉ እጅ በዛ እጅ ልክ ነው የሚገለጥ። እሺ አንድ ሰው አይቻለው ጌታን የሚቀበል ለዚህ ሰው ጸልያለሁ። ስለዚህ ኃይሉን ታላቅነት ታያላችሁ። ያ ብቻ አይደለም፣ ብዙ ሰዎች ነፃ ትወጣላችሁ ተብሏል። ነፃ ወጥታችኋል፣ እግዚአብሔር ይመስገን። በር ይከፈታል። በራችሁ ተከፍቶ ምስክርነታችሁን እንሰማል። አሁን ክርስቶስ ኢየሱስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ ላሉ አንድ ቁጥር ለተጫኑ ሰዎች አብረን እንጸልያለን። እናንተ ሰዎች በእምነት ከኔ ጋር በሉ፣ ከኔ ጋር በሉ። እግዚአብሔር ሆይ አንድያ ልጅህን ስለ እኔ ስለሰጠ አመሰግናለሁ። ጌታ ኢየሱስ ሆይ እኔን ስለተካኸኝ፣ ዋጋዬን ሁሉ ስለከፈል፣ ስለተቤዥኸኝ አመሰግናለሁ። ኢየሱስ አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ አምናለሁ። አሁን በአፌም እመሰክራለሁ፣ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው። ስሜን በሕይወት መዝገብ ስለጻፍክ በዚህ ሰከንድ አመሰግናለሁ። ኃጢአቴን ሁሉ ይቅር ስላልክ፣ በደምህ ስላነጻህ፣ ዳግም ስለወለድከኝ፣ ልጅህ ስላረከኝ አከበርኩ። ከዚህ ቀን ጀምሮ ዓለምን፣ ሰይጣንን፣ ራሴን እክዳል። የሕይወቴ ጌታና አዳኝ፣ መድኃኒት፣ ንጉሥ አንተ ብቻ እንድትሆን እውነት፣ መንገድ፣ ሕይወት አድርጌ አንተን ዛሬ በልቤ በፍቃዴ ተቀብያለሁ፣ ወስጄሃለሁ፣ አስገብቼሃለሁ። በኢየሱስ ክርስቶስ ስም አሜን። እናንተ አንዳንድ ቁጥር የተጫናችሁ በኋላ ዩቲዩብ ላይ የምትሰሙ በቀጥታ እዚህ ያላችሁ ብዙ ሰዎች አይቻለሁኝ።
በጌታ በኢየሱስም ለእናንተ ጸልያለሁ። ከዚህ ቀን ጀምሮ ዛሬ የተነገረ ይሄ የእግዚአብሔር ቃል የሰበኩት ይሄ የእግዚአብሔር ቃል ባለቤት አለው ብዬ ያልኩት ሲሆን የሰማችሁት ያያችሁት በሙሉ በሕይወታችሁ ይፈጸም በኢየሱስም ይሁንባችሁ። ቀንበራችሁ ለዘላለም ተሰበረ። ሶስት ሰዎች ጌታን የተቀበላችሁ እግዚአብሔር ይክበር። እስቲ በዚህ ጉባኤ ያላችሁ እግዚአብሔርን እስቲ በእልልታ አመስግኑ። ባላችሁበት ስፍራ እስቲ ለጌታ ክብር ክብር ስጡ። ሃሌሉያ። እስካሁን መልካም ሆኖ ካየነው ይልቅ አንድ ሰው ደግሞ በሰማይ ትልቁ ደግሞ ደስታ እኮ ይሄ ነው። የዘላለሙ ደስታ በአንቺ በአንተ ማምለጥ ራሱ እግዚአብሔር መላእክት እኛ ራሱ ይኸው ደስታችን በጣም የሚገርም ነው። ሃሌሉያ። ስለዚህ እናንተ ጌታን የተቀበላችሁ በቤቱ መተከል እንድትችሉ ማደግ መማር እንድትችሉ እንረዳችኋለን እናስተምራችኋለን ማለት ነው። እናንተ ሰዎች ስልክ ቁጥራችሁንና ስማችሁን በኢንቦክስ ሜሴንጀር ላይ በኢንቦክስ አስቀምጡልን፣ እናገኛችኋለን። ትምህርት ትጀምራላችሁ፣ እናስተምራችኋለን በነፃ። ስለዚህ ዛሬ ስለዳኑ ሰዎች ጌታን እንባርካለን። የልዑልን ኃይል ስላዩ ሰዎች ጌታን እንባርካለን። ነፃ ስለወጡ ሰዎች ጌታን እንባርካለን። ስለተፈቱ ሰዎች ጌታን እንባርካለን። ብዙ በሮቻችሁ ተከፍቷል። በክርስቶስ ደስታ ትመላለሳላችሁ። በተለይ በሳቅ የነበራችሁ ከእንደገና እያዛጋ እያስለቀሰ እያስመለሰ እያስጮኸ የለቀቃችሁ ሰዎች በሚቀጥለው አዲስ ምዕራፉ ስለገባችሁ በክርስቶስ ባለው የትንሣኤው ክብር ስለሆናችሁ ምስክርነታችሁን እንሰማለን። ሳምንት ምስክርነታችሁን ይዛችሁ ነው። ኦኬ፣ ማስታወቂያን እናገራለሁ። ከፊታችን ማክሰኞ ሳምንት የፊታችን ማክሰኞ ሳምንት በአውሮፓ ላላችሁም፣ በአሜሪካ ላላችሁም፣ በካናዳ ላላችሁም፣ በአውስትራሊያ ላላችሁም፣ በዚህ በኤዥያ ላላችሁ ሚድልስትን ጨምሮ አረብ ሀገር ሁሉ ላላችሁ መጠቀም የምትችሉበት አዲስ የቴሌኮንፈረንስ አገልግሎት አፕዴት በሆነና በተሻለ መልክ የፊታችን ማክሰኞ ሳምንት እንጀምራለን። ሃሌሉያ። በነፃ ገብተሽ መጠቀም ነው። የእግዚአብሔርን ክብር እግዚአብሔርን ሕያውነትና ሕያውነት የምንለማመድበት የቃሉን ባለቤት የምናይበት ጌታን የምንመለከትበት ለመምጣቱ የምንዘጋጅበት የእግዚአብሔርን ቃል የምንማርበት የምናመልክበት የምንማርበት ፕሮግራም አለ። ማክሰኞ ዘወትር ማክሰኞ ከሰበን ፒኤም ጀምሮ እስከ ናይን ፒኤም ነው። ይሄ ከሰበን እስከ ናይን ፒኤም ድረስ በኢስተርን ታይም ነው፣ በዲሲ ሰዓት አቆጣጠር ማለት ነው። በኢስተርን ታይም ስለሆነ ኢስተርን አካባቢ ያላችሁ ሰዎች ለሌሉ ሰዎች አሳውቋቸው ስልክ ቁጥሩን። ከየትኛውም ሀገር ከኢሮፕም ከምንም መግባት ትችላላችሁ፣ ከኢትዮጵያ ጭምር ማለት ነው። ምንም በማይቆጥርበት ደረጃ ገብታችሁ መካፈል ትችላላችሁ። እናንተ ሰዎች ድንገት ለአሁኑ ማክሰኞ ብቻ ነው ከሰበን እስከ ናይን የምናደርገው። ከዛ በኋላ ይቀይራል ማለት ሰዓቱ ይሰፋል ማለት ነው። ሰዓቱን ሰፋ እናደርገዋለን። ምክንያቱም አሁን ሁለት ሰዓት ብቻ አነሰ እያላችሁን ነው፣ ለአገልግሎቱ ተደራሽ እንዲሆኑላችሁ አሁን ሰዓቱን እንጨምረዋለን። አዲስ ማስታወቂያ እንለጥፋለን ከፊታችን ማክሰኞ ሳምንት አዲስ ቁጥር ነው የምንለጥፍላችሁ። አዲስ ማስታወቂያ ነው የሚለጠፈው። ያንን ማስታወቂያ በመከተል አክሰስ ኮዱን ትጠቀማላችሁ። ከዛ ቀጥታ ያስገባችኋል ማለት ነው። ምንም የምታደርጉት ነገር የለም፣ ቁጥሩን መመዝገብ ነው። ከዛ ልክ ስትደውሉ ቀጥታ ፕሮግራም ውስጥ ነው የምትገቡት። የምታስገቡት ኮድ የለ ምናምን በቃ ነፃ የሚያደርጋችሁን ፕሮግራም እግዚአብሔር ረድቶን አግኝተናል። ብዙ ዋጋ አስከፍሎናል። ኦፍኮርስ እግዚአብሔር መልካም ነው። ስለዚህ በዛ ተጠቀሙ። ዛሬ ምሽት ከኤተሪ ጀምሮ እስከ ቴን ድረስ ቤሪያ ላይ አለኝ። ገብታችሁ ተጠቀሙ። ምስክርነት ያላችሁ ምስክርነታችሁ ላኩልን። ሐሙስ 11 AM እንገናኛለን። ይህንን አገልግሎት የተጠቀማችሁ መደገፍ በደስታ ስጦታ መገለጥ የምፈልጉ እግዚአብሔርን በመምሰል ኦኬ፣ በትኦቱ ደውለው ነው ያቋረጡኝ። ይቅርታ፣ አትደውሉ በትኦቱ። ለማንኛውም የዛሬውን ፕሮግራም በዚህ ጨርሰናል። ሳምንት ስንገናኝ ከቆምንበት እንቀጥላለን። የቅዳሜውን ፕሮግራም ይህንን አገልግሎት መደገፍ እግዚአብሔርን መምሰል በመስጠት መለማመድ የምትፈልጉ ፔፓል አለላችሁ። በዛ እንደ እምነት እንደ አቅማችሁ
ዶኔት ማድረግ ትችላላችሁ። ሌላም ፕሮግራሞች አስበናል በቴሌቪዥን ስርጭት ለመምጣት። ስለዚህ ያንን ያንንም እናደርጋለን። ጌታ እየረዳን ነው። ተባረኩ። መልካም ሳምንት ይሆንላችሁ። በመጣው ቃል ተከናወን። ተባረኩልን።